السلام عليكم ورحمة الله وبركاته. ودنا يتكبراتشو هي خالد تيوب تكتاتيوج بيت سبوج. ودنا كرو إثيوبيا ويعني أقر الجوج عندما نولاتشو عندما نمشتاتشو هل سلام تايب يالاتشو بتدرس زارين بليلا فيديو تمال الشبت تشالو باقر ميا لزيه ليتيوب بيتاتشن عدس كوناتشو لايك شير سبسكرايب بمادرق عندهم يدول ملكتوان بمجان بيت سابي هنون በተለያዩ አርዕሶች በመዝናኛ ፕሮግራሞች አስተማሪና ቁም ነገር አዘል ፕሮግራሞቻችን እንዲሁም ደግሞ በወቅታዊ መረጃዎቻችን ኻሊቲዮ በአዲስ መልኩ ስራ ጀምሯልና በፍጥነት ሰብስክራይብ በማድረግ በማበረታታት ምንለቃችሁን ቪዲዮዎች ለሌሎች ተደራሽነት እንዲኖራቸው ላይክ ሼር በማድረግ የዩቲዩብ ቤተሰባችን አካል ይሁኑ። አድማጮቻችን ያው ሰሞኑን እንግዲህ በብሬክስ ሀበሻዊ ጉዳይ ላይ ብዙ ነገሮች እየተባሉ ነበር። ትላንትና እነ ብሬክስ ሀበሻዊ ፍርድ ቤት ቀርበው ነበር። ፍርድ ቤት ከቀረቡ በኋላ ምን ተበየነባቸው? የዋስ መብታቸው ተፈቀደላቸው ወይ? እንዲሁም ደግሞ ስለ ብሬክስ ሀበሻዊና ሌሎችም አብረው ስለነበሩት ጓደኞቹ ምን አዲስ ነገር አለ የሚለውን እንግዲህ ያው ብዙውን ጊዜ ከቤተሰቦቹ ከቅርብ ሰው ነው መረጃ የሚገኘው። ከቅርብ ሰው የተገኘው መረጃ ለእናንተ ይዤላችሁ መጣለሁ። በቅድሚያ እንዳልኳችሁ ነገሮችን በትህትና ያዳምጡ። ያለውን ሁኔታ ከቤተሰቦቹና አዳምጣለን። እሱና ባለቤቱ መሲ እንዲሁም ደግሞ የሥራ ባልደረቦቹ ነሲቡና እንዲሁም ደግሞ ቤተሰቡ ወይም ደግሞ ያጎቱ ልጅ ቅርብ ወንድሙ የተባለው ቴዲ መሰለኝ ስሙ እዚህ ከሳውዲ የነበረውና በቅርብ ወደ ኢትዮጵያ ሄደው ወንድሙ ቴዲ አንድ ላይ በመሆን ነው እንግዲህ እስካሁን ያሉትኝ እስር ቤት ውስጥ ነው ያሉትኝ። ፍርድ ቤት አቅርቧቸው ነበር በዋስ እንዲለቀቁ የሚል ጥያቄ ነበር። የዋስ በዋስ እንዲወጡ የተባለው ጥያቄ ውድቅ ሆኗል። እስኪ ለማንኛውም ያለውን ጠቅለል ያለውን መረጃ ከመሲ እህት ከሆነችው ከሷ አንደበት እናድምጥና በመቀጠል እንመለሳለን ማለት ነው። እሺ ሰላም ሰላም ጤና ይስጥልኝ የብሬክስ ሀበሻዊ ዩቲዩብ ተከታታዮችና እንዲሁ የመሲ ዩቲዩብ ተከታታዮች እንደምን ዋላችሁ እንደምን አደራችሁ? ሰላም ናችሁ? እግዚአብሔር ይመስገን። ያው ዛሬ ላስተላልፍላችሁ የመጣሁት መልእክት የሆነ ብሬክስ ሀበሻዊ ዛሬ ቀጠሮ ነበራቸው። አሁንም ቀጠሮ አራዝመውባቸዋል። ያው የተራዘመበት ምክንያት ለነሱ ደህንነት ነው ለሚሉን አሁንም ለኛ ለነሱ ደህንነት ነው እንጂ ያገኘነው መረጃ የለም፣ የተገኘባቸው ማስረጃ የለም፣ ሌላ ነገር አይደለም፣ መረጃ ምንም ነገር አልተገኘባቸውም ብለው ነው መልስ ያሰጡን። እና የተገኘ ነገር የለም ዛሬ ይወጣሉ ብላችሁ ብዙ ተስፋ ያደረጋችሁ ነበራችሁ። ብዙም ዛሬ እንደወጡ ብላችሁ የጠላያችሁም ሰዎች ትኖራላችሁ። ያው እንግዲህ ችግር የለውም ዛሬ ባይወጡ በዚህ ሳምንትም እንደሚወጡ ነው ያስረዱለኛ ጊዜ ቀጠሮ መስከረም 10 ቢቀጥሯቸው ከዛ ወዲህም እንደሚወጡ ነው ተስፋ የሰጡልኛ ማለት ነው። ከዛ ወዲህ እንደሚወጡ ያው ለነሱም ደህንነት ነው ቢወጡም ለነሱ እንዳያሰጋቸው በሚል ሁኔታ ነው። ሁለተኛም ያው ለህዝብ ፖለቲካ ነክ ነውና የተያዙበት በፖለቲካ ነክ ተይዘው እንዴት ሶጡ እንዴት ተያዙ በምን ስለቀ እንትን ተባላችሁ እንዳይባሉ ነው። ለዛ ነው እና ያው ያዘናችሁ ዛሬ ይወጣሉ ብላችሁ ጠብቃችሁ ባለመውጣታችሁ ያሳዘናችሁ ተመልካቾች አላችሁ፣ ዛሬ አለመውጣታችሁም ያስደሰታችሁ ሰዎች ትኖራላችሁ። ችግር የለውም ለእናንተ ቢያስደስትም ነገ ጠዋት ለእናንተ ሲደርስ ነው ለሰው ልጅ ለራሱ ሲደርስ ነው ለሰው ማሰብ የሚችለው። ለራሱ ካልደረሰ በሰው ላይ ቢፈርድም ችግር የለውም። ሁለተኛ ለእነሱ ሳይወጡ ብላችሁ ያዘናችሁ ሰዎች አትዘኑ፣ እግዚአብሔርን የሚያሳዝንም እንትን የሚልም አይደለም። ይወጣሉ ይወጣሉ። እውነቴን ነው የምነግራችሁ፣ እግዚአብሔርን ይወጣሉ። ችግር የለውም። ብቻ ያው እናንተ ባላችሁት በምታስተላልፉበት በዩቱብም ሆነ በፌስቡክ ላይ እናንተ ድምፅ ሆኖላቸው፣ ምክንያቱም በድምፃችሁ እርዷቸው፣ እነሱም ይወጣሉ። ችግር የለውም፣ አታስቡ። ምንም
እንትን የሚል ነገርም የለውም። እንዴት ሳይወጡ ምን ሊሏቸው ይሆን ምናምን ተብሎ የሚያሳስብ ጉዳይም የለም። በቃ አሁን የምነግራችሁ ለእነሱ ደህንነት ነው፣ ሌላ አይደለም፣ ለራሳቸው ደህንነት ነው የሚሉ እነሱ ማለት ነው። እንደዛ ስለሆነ ያው 10 ቀን ቀጠሮ ሰጥቷቸዋል። 10 ቀን ወዲህም ሊወጡ ይችላሉ። በዛን ሰዓት እናንተም ደስ ብሏችሁ እኛም እናንተም እንዲሁ በዩቱብ ቻናል በቀጥታ ስርጭት ከነ ብሬክስ ጋር ደስ ብሏችሁ የምታሳልፉበት ቀን ይሆን ይሆናል። እኛም ደግሞ እንዲሁ ከነሱ ጋር ሆነን ደስታችን እናሳልፋለን ብዬ ተስፋ አድርጋለሁ። እና ይህን ነው መልክቴን የማስተላልፈው። ከዛ ወዲህም ከወጡ ያው እኔ ቀድሜ ከነ ፍሬስ ቀድሜ መልክት አስተላልፋለሁ። ያው እኔ የማስተላልፈው ነገር አንዳንድ ይሄ ብቻ ግን ድምጤም ቁርጥጥ ይላል የሚቆራረጥበት ምክንያት ያው ብዙም እዚህ ላይ ልምዱም ስለሌለኝ ነው። ሌላ አይደለም ድምጤ የሚቆራረጠው ልምድ ስለሌለኝ ነው። ከዚህ ላይ ይኸው የግድ ለብሬክስ ሀበሻዊ ተከታታዮች እውነታውን ማድረስ አለብኝ ብዬ ነው እኔ የማስተላልፈው መልእክት ማለት ነው። ኮሜንት ላይ የመሲ እህት ተጠንቀቂ፣ ሁለተኛም ሳራ ዩቱብ በበቀደም መጣ ሰኞ ዕለት እነ ብሬክስን ጠይቃ ሄዳ ነበር አይታ እሷንም ተጠንቀቂ እያለች ኮሜንት የምትሰጥ ልጅ አለች። እና ብትጠነቀቂ ይሻልሽ አንቺን ነበር የሚገርመው። እውነቴን ነው የምነግርሽ። አንቺ ወንድም የለሽም እንዴ? እህት የለሽም? እውነቴን ነው። ይሄ ጥሩ አይደለም። ለአንቺ ጥሩ ነገር ብትሰሪ ነው ለአንቺ እግዚአብሔር የሚፈቅደው። እቴ ለሰው መጥፎ ነገር እየተመኘሽ አንቺ እግዚአብሔር አይፈቅደውም። እህት እውነቴን ነው የምነግርሽ። ይሄ ድምፄ ላንቺ እንዲደርስሽ እኔ በጣም እፈልጋለሁ። እውነቴን ነው። ብትጠነቀቂ የሚሻልሽ አንቺ ነበርሽ። ከጁንታዎች ከጁንታ መት ሻይ ይቅርታ አድርግልኝ እንዴ። ተይ እንጂ ነውር አይደለ። አይደብርም እንዴ? አይደብርሽም? ብሬክስን አናግረሽ ፈልገሽ እምቢ ብሎሽ ነበር እንዴ? አድማጮች እንደሰማችሁት እንግዲህ የመሲህት የተናገረችውን ሙሉውን ቪዲዮ በድምፅ ማለት ነው አድምጣችኋል። ለራሳቸው ጤንነት ሲባል ብሬክስ እንዲሁም ደግሞ መሲ ነሲቡና ቴዲ ፍርድ ቤት ቀርበው እንደነበርና በዋስ እንዲወጡ ጥያቄ ቀርበው የዋስ ጥያቄው ግን ለራሳችሁ ጤንነት ሲባል እዚሁ ብትቀመጡ የተሻለ ነው በማለት እንዲሁም ደግሞ ተለዋጭ ቀጠሮ ለመስከረም 10 እንደተሰጣቸው ነው የሰማችሁት። በዚህ አጋጣሚ እንግዲህ እነዚህ ሰዎች እሷ እንደተናገረችው እንደሰማችሁት ምንም አይነት ወንጀል እንዳልተገኘባቸውና አሁን ያለው ሲትዌሽን የሀገራችን ፖለቲካ ሀሳስ ወይም ደግሞ ሴንሲቲቭ ስለሆነ እናንተን እንደዚህ በቀላሉ መልቀቅ አይነት ስሜት ነው የተሰማው። በነገራችን ላይ እንደዚህ አይነት ህግ ካለ በጣም የሚያሳዝን ነው። እውነት ነው የምላችሁ፣ በጣም የሚያሳዝን ነው። ምክንያቱም መሆን ያለበት አንድን ሰው ትይዘዋለህ፣ ህጋዊ ምንም አይነት ጥፋተኛ ካልሆነ ጥፋት ከሌለበት ቀጥታ ማድረግ ያለብህ ነገር መልቀቅ ነው። የምስክርም ይሁን የተለያዩ አይነት ማስረጃ ያልተገኘበትን ሰው እንደዚህ እናንተን ብንለቃችሁ እንደዚህ ይሉናል በሚል ምክንያት እስር ቤት ማቆየት አግባብ ነው ብዬ አላስብም። ይሄ የሀገራችንን ህግ መላላት የሚያሳውቅ ወይ ደግሞ የሚያሳይ የሚያመላክት ነገር ነው ብዬ ነው ማስበው። ለምሳሌ የዚህ ሀገር ዋና የወታደሮች የፖሊሶች አዛዥ መሰለኝ አምነልዓም ይሉታል እንግዲህ በአማርኛ ትርጉሙ ምንድን ነው? የጥበቃ ሚኒስተር ወር ደግሞ እንግዲህ በጣም ከፍተኛ የዚህ ሀገር የወታደሮች የፖሊሶቹ የእሱ ዋና ኃላፊ ከስልጣኑ አውርደው በክትትል ስል ሆኖ በአቃቢ ህግ ጉዳዩ እንዲታይና ሁሉም ነገር ከህግ በታች እንደሆነ የሚያሳይ ነገር ነው የሰሩት እዚህ ሀገር ሳውዲ አረቢያ። ኢትዮጵያም ደግሞ መሆን ያለበት እንደዛ ነው። ሰውዬ ወንጀለኛ ከሆነ ብሬክስ ሀበሻዊ ቀርቶ ማንም ይሁን ጥፋት ያጠፋ ሰው በህገ መንግስቱ መሰረት መቀጣት አለበት። ጥፋት ያላጠፋ ሰው ግን አሁን ያለው ፖለቲካ ትግሬን ይዛችሁ እየለቀቃችሁ ነው እንዳንባል በአይነት ስሜት መሰለኝ እንግዲህ ምክንያቱም ትግሬን ተይዞ ኧረ በለ ሙስና እየተሰራ ነው እንዳይባሉ አይነት ፍራቻ መሰለኝ ነ ሰዎች ያደረባቸው። እንደዛ እንዳይባል ቆዩ ለእናንተ ደን ምንድን ነው ትግሬ የአማራ ክልል ቢገባ በአሁኑ ሰዓት ችግሩ ምንድን ነው? ሰውየው የምናውቀው ሰው ከሆነ ምንም አይነት ችግር የማያደርስ ሰው ከሆነ አብሮ የኖረ የተዋለደ የተካበደ ባለ ሱቅ ከሆነ
የሌሎች የጠላት ኃይል ተብሎ የሚታሰቡት ጋር ምንም አይነት ግንኙነት ከሌለ የራሱ ኑሮ ከሆነ የሚኖረው ትግሬ አይደለም ማነስ ቢኖር ምን ችግር አለው? ለምን ፊሊፒኖች እኛ ሀገር መጥተው ለምን አይኖሩም? ምን ችግር አለው ሰርተው ለሚኖሩት? በዚህ አምናለሁ። በተረፈ አማራም ትግሬውም ኦሮሞም ኢትዮጵያ ውስጥ እስከሆኑ ድረስ የፈለጉበት ቦታ የመሄድና የመንቀሳቀስ መብት አላቸው። አሁን ያለው ፖለቲካሊ በጣም የሚያሳዝን ነገር ነው። በጣም ነው የሚያሳዝነው። በዛ እየታይቶት ከሆነ ይሄን ያደረገው ፍርድ ቤት ልክ አልሰራም። ብንለቀው እንደዚህ ይሉናል የሚል አይነት ስሜት አስበው ከሆነ ማለት ነው። በተረፈ እንግዲህ እንደሰማችሁት ነው። እንደውም ከመስከረም 10 በፊት ሊወጡበት የሚችል አጋጣሚ አለ። ምንም አይነት ነገር አልተገኘባቸውም። በጥቆማ ነው። ያው እንግዲህ የትግራይ መታወቂያ ስላለው ራያ አዘቦ ያሉ ወንድሞቻችን አለማጣ መሆን ይጨርጨር ባለ ያሉ እንግዲህ የኔ ራሱ ቅርብ ሰዎች የትግራይ መታወቂያ ነው ያላቸው። ምክንያቱም እዛ አካባቢ የትግራይ ክልል ስለሆነ በትግራይ መታወቂያ ነው የሚኖሩት። ኢቭን ዋጃና ጥሙጋ ራሱ በትግራይ መታወቂያ ነው ያሉት ማለት ነው። ቆቦና ወደዚህ ጮቢበር የሚባለው ካልሆነ በስተቀር ወደዚያ ያሉት የትግራይ መታወቂያ ነው ያላቸውና የትግራይ መታወቂያ ነው የያዘ ሁሉ ህወሓት ነው ማለት አይደለም። በተረፈ እንግዲህ ወንድማችን ብሬክስ እንዲሁም ደግሞ ነሲቡ ቴዶና መሲ በሰላም አላህ ያውጣችሁ። እንግዲህ እናንተ ካላሰባችሁበት ውስጥ ገብታችኋልና ወንድሞቼ እህቶቼ እናንተን አላህ በሰላም ያውጣችሁ። ብሬክሱ ደግሞ እኔ አንድ ነገር እምለው ነገር አለ። እውነት አንተ በዚህ አይነት ፖለቲካ ውስጥ ገብተህ ከሆነ እውነት በጣም ነው የምናዝነው። እንደው ያለ ስም ሰጠው ከሆነ ግን እነዛን እንባቸውን ያበስክላቸው ወገኖች ጌታ የሆኑ አይጥልህም። በዚህ ተማመን ወንድሜ። እነዛን እንባቸውን ያበስክላቸው ወገኖች እንባ በፍጹም አይጥልህም። አይዞ፣ በቅርብ በሰላም ተወጣላችሁ። ያለውን ሁኔታ እየተከታተልን ወደ እናንተ እናቀርባለን። በቀጣይ በሌሎች አዳዲስ ቪዲዮዎችም እኔ መመለሳለሁ። በዚህ ለዩቲዩብ ቤታችን አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ አድርጉ። ሁልጊዜም መለቃቸው ቪዲዮዎች፣ መረጃዎች እንዲሁም ደግሞ ቁም ነገር አዘልና አዳዲስ መረጃዎች ደግሞ በፍጥነት ወደ እርስዎ እንዲደርሱ የደወል ምልክቶን ይጫኑ። አብሬያችሁ የቆየሁት ወንድማችሁ ኻሊድ መሐመድ የሸጋሚር አባት ነኝ። በተረፈ ሁላችሁንም ላላብ ይወዳችኋለሁ። ሰላም አለይኩም።